ሰላም ውዲያ ሀፍታ ሚዲያ ተከታታዮቻችን ትዕቢተኞች መጨረሻቸውን አይተነዋል ሲሉ ጠቅላዩ በማለዳው የዋትን ጓዳ ሲኮረኩሩ ኢንጂነር ታከለ ኡማ በአማራ ክልል የተገኘውን ተዝቆ የማያልቅ ድፍድፍ ነዳጅ ሚስጥር አደባባይ አውጥቶት ብቅ ብለዋል በአማራ ክልል ወረ ኢሉ ላይ ሁለት ቢሊየን ድፍድፍ ነዳጅ እንዳለ ከስልጣን ሲነሱ ኢንጂነር ታከለ ኡማ ስለምን አፈነዱት የሚለው አሁን እያነጋገረ ነው ነገር ግን አማራ ክልል ላይ ተዝቆ የማያልቅ ነዳጅ እንደተገኘ ሩ ዛሬ ማለዳው ላይ አፍረጥርጠውታል በሌላ በኩል ጋዜጠኛ ፋሲሌን ያለም ዶክተር አብይ አህመድ ሆይ ከፈረሱ ጋሪው ቀደመ ሲል ከመቀሌ ደግሞ ጌታቸው ረዳ አዛውንቶ ኦሊሴ ጎኖ ባሳንጆ በኤርትራ ጦር ላይ ጣቱን ከመምዘዙ በፊት ስራውን የስራ ሲል ያበጠውን አፈንድቶት አንገቱን ብቅ አድርጓል አፈቀላጥ ጌታቸው ረዳም ታዲያ ጠቅላይ ሚኒስትር አብይ አህመድም ዛሬ በማለዷ ላይ የትብተኞች መጨረሻ መሰበርን የምትል ውስጥ ወይራን ያጨቀች መልእክታቸውን እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ሲሉ ብቅ ባሉበት ጽሁፍ ላይ አስተጋብተዋል ጠቅላዩ ይህንን ሲሉ ጋዜጠኛ ፋሲሌን ያለም የዶክተር አብይ አህመድ ራይ መሬት ላይ ያለው እውነታ አልተገናኝቶም ሆኗል ራያቸውን የሚሸከም ተቋም መገንባት አልቻለውም ከጋሪው ፈረሱ ያስ ባለጉድን ያፈነዳው ጠቅላይ ሚኒስትር ያመድም የዓለሙ ጌታ በመጥምቁ ዮሐንስ ዝቅ ብሎ ሲጠመቅ ዮሐንስም በትዕቢት አልተወጠረም ትዕቢትን የመረጡ ዝቅ ማለት የከበዳቸው መጨረሻቸውን አይተናል የብርሃነ ጥምቀቱ በዓለም የሁላችንም ነው ሲሉ በማለደው ከአራት ኪሎ ያሰሙትን ጨምሮ እንኳን ለብርሃነ ጥምቀቱ አደረሳችሁ እያለን ከላይ የነካካናቸውንም በዝርዝር የምንነግራችሁናል አብራችሁን ሁኖ ሰናይ ቆይታ መረጃችንን ከመቀሌ ጫፍ ከተሰማው አዱ ብለን ኢንጂነር ታከለ ኡማ ወረ ኢሉ የተገኘው ነዳጅ ያወጡበትን አስከትለን ዶክተር አብያ ምርት ቢተኛ ይሰበራል ያሉበትን የቁይታችን ማሳረጊያ እናድርገው ዛሬ ከመቀሌ ጫፍ ላይ አስደሳች ነገር ተሰምቷል ህዝቡ በደስታ አሁንም ተቃቅፎ ታይቷል የሽሬ ከተማ ነዋሪዎች ከሶስት ዓመታት በኋላ ጥምቀት በዓልም በጋራ ሊያ ከብሩ በመሆኑ የተሰማቸውን ደስታ በማለዳው እየገለጹ ነው ነዋሪዎቹ ባለፉት ዓመታት በኮሮና ወረሽኝና በጦርነቱ ምክንያት በዓሉን ማክበር አለመቻላቸውን በማንሳትም ዘንድሮ በደመቀ ሁኔታ ሊከበር በመሆኑ ከፍተኛ ደስታ እንደተሰማቸውን የተናገሩትም የሚገርመው ነገር ሽሬ ከተማ ላይ እየታየ ያለው ሙስሊሙ ሞቶ አብሮ እየሰራ መሆኑ ነው ከማለዳ 11 ሰዓት ጀምሮ የታቦት ማደሪያ ስፍራውን በማዝዳት ላይ የሚገኙት ነዋሪዎችም ሰላም በመፈጠሩና ለዛሬው አቅም በመድረሳቸው ተጣሪን ሲያመሰግኑ የታዩትም። መላው የኢትዮጵያ ህዝብ ሰላም ወዳድ መሆናችንን ሊገነዘብልን ይገባል ያሉት ነዋሪዎቹ ባሉን በአንድነት መንፈስ ማክበር እንደሚገባም ተናግረዋል የጥምቀት በአል ማክበሪያ ስፍራውን ለማጽዳት ሙስሊም ክርስቲያኑ በአንድነት ተሰማርቶ ከአስር በላይ ታቦ ተህግ የሚያርፍበት ቦታ ማዘጋጀታቸውንም ለማወቅን ታዲያ በመላው ኢትዮጵያ የጥምቀት በዓሉን ለማክበር ደፋ ቀና ሲባል ኢንጂነር ታከለ ኡማ ከስልጣን ከተሰናበቱ ከአምስት ቀናት በኋላ አንድ የምስራች አደባባይ አውጥተዋል ዛሬ ረፋዱ ለኢንጂነር ታከለ ኡማ በማኅበሬ ትስስር ገጻቸው ላይ በምስላስ ድግፎ በወጡት መረጃ መሰረት በአማራ ክልል የአባይ ተፋሰስ አካል በሆነው ወረኢሉ በተደረገ የነዳጅ ፍለጋ ጠናት ከሁለት ቢሊዮን በርሜል በላይ ድፍድፍ ነዳጅ በከርሰ ምድር እንደሚገኝ የጥናት ግኝት አሳይቷል ሲሉ ነው ኢንጂነር ታከለ ኡማ ያሳወቁትም ይህ ለሀገራችን እድገት ትልቅ ትርጉም ያለውን ያሉት ኢንጂነር ታከለ ኡማ ይህንን ጨምሮ በኢትዮጵያ አራት ተፋሰሶች ላይ የነዳጅ ፍለጋ ጥናት እየተደረገ እንደሚገኝም ሁሉም ይወቀው ብለዋል ወረ ኢሉ አካባቢ ከዚህ ቀደም አንድ ኩባን የፍለጋ ስራ እያከናወነ የነበረ ቢሆንም በአቅም እጥረት ምክንያት ስራውን ለማቋረጥ መገደሉን ያነሱ ኢንጂነሮ ኢንጂነሩ አሁን መንግስት የነዳጅ ሀብቶ በአፋጣኝ ጥቅም ላይ የሚውልበትን መንገድ በማመቻቸት ላይ እንደሚገኝ አሳውቀው ነዳጁ የሚመነዘር ሀብት ሊሆን ከጫፍ መረሱንም ኢንጂነር ታክለ ኡማ ከስልጣን ከተሰናበቱ በኋላ መላክተዋል። እርሳቸው ከማሳወቃቸው አስቀድሞ አንድ ሀፍታም ከአካባቢው ነዋሪዎች ነዳጅ ወደ ላይኛው የመሬት ክፍል ፈንቅሎ እየወጣ ነው የመንግስት ያለ ማለታቸውን ማሳወቃችን ይታወሳል ከሰሞኑም የሩሲያ ቱርክና የተባበሩት አረብ ሬት ነዳጅ አውጭ ድርጅቶች ነዳጅ በኢትዮጵያ የሚገኘውን ነዳጅ ለማውጣት ከመንግስት ጋር እየመከሩ መሆናቸው መገለጹም ይታወሳል ኢንጂነር ታከለ ኡማ ከስልጣን መነሳታቸው ከተሰማ በኋላ የምስራቹን ሲያ በስሮ ከሚዲያ ርቆ የሰነበተው የህዋቱ አፈቀላጤ ጌታቸው ረዳ በጥምቀቱ ባህል ብቅ ብሎ ኦባሳንጆን አሳርፉሉን አይነት ቁጣን አሰምቷል የህዋቱ ቃል አቀፍ ጌታቸው ረዳ የአፍሪቃ ህብረት የሰላም አደራዳሪ ኦሊስ የጎኖባሳንጆ የኤርትራ ወታደሮች ድንበር ላይ ናቸው በማለት ፋይናንሻል ታይምስ ጋዜጣ መናገራቸውን ጠቅሶ በትዊተር ገጹ ላይ ተችቶ ነው የታየው ጌታቸው እንደሚለው ከሆነ የኤርትራ ወታደሮች እስከሆን ከትግራይ የመውጣት ፍላጎት የላቸውም ያለው ጌታቸው ረዳ ነገር ግን ኦባሳንጆ ያንን አስተያየት ከመስጠታቸው በፊት የአፍሪካ ህብረት የጋራ የግጭት ማስቆም ስምምነት አተገባበር ተቆጣጣሪ ቡድን ስራውን የስራ በማለት አጠር ያለ ነገር ግን ውስጡ ከረር ያለ መልእክት ነው ጌታቸው ረዳም አስተላልፎ ብቅ ያለው ጌታቸው ረዳ በዋዜማው ላይ እንዲሲመጡ ከአራት ኪሎ በማለዳው ጠቅላዩ ያሰሙትንና ጋዜጠኛ ፋሲሌን ያለም ከጋሪው ፈረሱ ያለበትን አስከትለን እንመልከተው ለጠቅላይ ሚኒስትር አብይ አህመድ ና ለመንግስታቸው ስስ ልባላቸው በሚል በብዙዎች ከሚነሱት ውስጥ አንዱን የሚባለው ጋዜጠኛ ፋሲሌን ያለም ዶክተር አብይ አህመድ መጫኛውን ሳይሰሩ ጭነት ሁኔት ሊያወርዱትን ያለበትን አስቀድመን እንመልከተው አንድ ሰው የቱን የሚያክል ትልቅ ራእይ ችሎታ ስልጣንና ሀብት ቢኖረው አንድ ሰውነቱን አይለውጠውም ሲል ጽሁፉን የከፈተው ጋዜጠኛ ፋሲል ብቻውን ማድረግና መለወጥ የሚችለው ውስን ነው ኢየሱስ ክርስቶስም ሆነ ነብዩ ልዩ ተከታዮች ነበሯቸው ይላል ተከታዮቻቸው ሲበዙ ተቋሞች ተመሰረቱ ተቋሞቹ ክርስትናና እስልምናን በአለም ላይ እንዲስፋፋ ማደረጉን ያለው የፈለገው አይነት አብዮታዊ ራእይ ቢኖረ በቆየ ተቋም ራእይህን እውን ማድረግ ከባድ ነው ያለው ጋዜጠኛው ለዚህ ጥሩ ምሳሌ ኦባማ ነው ይላል ኦባማ ሲመረት ተስፋ ያላደረገ የጥቁር ዘር አልነበረም ነገር ግን ነባሩን ተቋም አፍርሶ አዲስ ተቋም መመስረት ስላልቻለ ራ ካሸፈ ያለው ጋዜጠኛ ፋሲል ወደ ጠቅላይ ሚኒስትሩ ሲመለስ ዶክተር አብይ አህመድ ራዩን የሚደግፉትን እያበዛና አዲስ ተቋም እየገነባ ካል ሄደ በእነመለስ ዜናዊ ራይ የተመሰረተውን ተቋም ይዞ ብዙ ሲራመድ አይታየኝምን ያለው ብዙ ጊዜ ዶክተር አብይ የሚናገረውና የሚሰራው ለየቅል ነው እየተባለ ይተቻል ያለው ጋዜጠኛው ለእኔ ምክንያቱ ራዩን የሚያስፈጽምበት ተቋም ራውን መሸከምም ስላልቻለ የሚፈጠር ግጭት ይመስለኛልን ያለው በፊት እንዳልኩት ነው አዲሱን ወይን በአዲስ እንስራ እንጂ በአሮጌ እንስራ አይቀመጥም ሲል ጋዜጠኛ ፋሲሌን ያለ ወይኑ ራእይ እንስራው ደግሞ ተቋም መሆኑን አመላክቶ ነው ለጠቅላይ ሚኒስትር አብይ አህመድ ከጋሪው ፈረሱ ያስ ባለ አሊያም ደግሞ ማራገፊያው ሳይሰራ ጭነቱ ብቻ ምን ያደርጋል የሚል መልእክትን ያስተላለፈው ታዲያ ከእርሱ አስከትሎ ማለዳው ላይ ብቅ ያሉት ጠቅላይ ሚኒስትር አብይ አህመድ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ባሉበት መልእክት ላይ ጠቅላይ ሚኒስትር አብይ አህመድ የጥምቀት በዓል ብዙ ትርጉሞችን ይዞ የሚከበር በዓል እንደሆነ ገልጸው በአንድ በኩል ለክርስቲያኖች ትህትናን የሚማሩበት ለእግዚአብሔር ማመናቸውን የሚያውጁበት ንሳና ድህነትን የሚያገኙበት ምልክት ሆኖ ያገለግላል ብለዋል በሌላ በኩል እንደ አገር የጥምቀት ክብረ በዓል መልከ ብዙ የሆንን ኢትዮጵያውያን ህብር ፈጥረን የምንደምቅበት በመሆኑ ታላቅ ቦታ ሰተንና ከብሯ ያሉት ጠቅላይ ሚኒስትር አብይ አህመድ በአለ ጥምቀትና ትህትና ሲያዩና ተነጣጥለው የሚታዩ ጉዳዮች አይደሉም ይላሉ ምክንያቱንም ሲገልጹ ምክንያቱም ጥምቀት ፈጣሪ በፍጦር አምላክ በሰው ጌታ በአገልጋዩ የተጠመቀበት እለት ነውና ከነበረበት ከፍታ ወርዶ ከሰው የተስተካከለበት ከቆመበት የጌትነት ስፍራ ዝቅ ብሎ ትህትናን ያሳየበት ትቢትንሽሮ ለሰው ልጆች ትህትናን ያስተማረበት አጋጣሚ ነው ይላሉ ስርዓተ ጥምቀቱም ይህንን በደንብ የሚያሳይ እንደሆነ ገልጸው በስርዓተ ጥምቀቱ አጥማቂው ዮሐንስ ያሳየው ተትና እንዲሁ በመሳሌነት ይጠቀሳል ብለዋል ፈጣሪ የሰጠውን ክብር እንደሚገባው ቆጥሮ በታብዮ ሳይታጠር እኔ በአንተ ልጠመቅ ያስፈልገኛል አንተም ወደ እኔ ትመጣለ ብሎ ማከላከሉን የመከበር ሚስጥሩ ተትና እንደሆነ የኃይልና የብርታት ቁልፍ ታዛዥነት ውስጥ እንዳለ የበላይነት መገኘው ወደ ታችርዱ ያገለገለ ጽድቅን መፈጸም እንደሆነ ያስተምረናልን ያሉት ሰዎች ከላይ የሆኑ ሲመስላቸው የታቾቹን የማያዩና የገዘፉ ሲመስሏቸው በቅንነት ጎንበስ የማይሉ ከሆነ እነርሱ የጥምቀቱ ትርጉም አልገባቸውም ነው ያሉትም ትህትና ንቀው ትዕቢትን የመረጦ ዝቅ ማለት ከብዷቸው ራሳቸውን ከፍ ከፍ ያደረጎ ቅንነትን ጠልተው ግፍ መስራት የወደዱ መጨረሻቸው እድገት ሳይሆን ቁልቁለት ነው ክብርም ሳይሆን ውርደት መሆኖን በብዙ አጋጣሚዎች አለም አሳይታናለች ያሉት ጠቅላይ ሚኒስትር አብይ በተቃራኒው የተሰጣቸው ሰላማቸውን ለመልካም አላማ የተጠቀሙ ዘወትር ስማቸው በጥሩ ሲነሳ ይኖራል ብለዋል እንደ ሙሴ ያሉት የተሰጣቸውን በትር ባህር ከፍለው ህዝብን ወደ ተስፋ ሲያሻግሮ እንደ ጎልያድ ያሉት ደግሞ ከሰው ሁሉ በላይ መግዘፋቸውን ለበደል ተጠቅመውበታል በዚህም ምክንያት ሙሴዎቹ ሲወደሱ ጎልያዶች በቀላሉ በጠጠር ወድቀዋል ብለዋል አይናችንን ገልጠን ብንመለከት በዙሪያችን ከፍተውን ለክፋት ኃይላቸውን ለጭቁና በመጠቀማቸው አሳዛኝ ርቀት የገጠ ማቸው ጎልያዶችን በአቅራቢያችን እናገኛለን ሲሉ ነው ጠቅላይ ሚኒስትር አብይ አህመድ ከኒ በላይ ያሉትን ለአሳር እንደሆኑ ያመላከቱትም ተመሳሳይ እጣ እንዳይገጥመኑላችንም ትህትናና መልካምነትን ገንዘባችን ልናደርግ ይገባል ሲሎ ሌላኛው የጥምቀት ምሳሌንም ሲገልጾ ሌላኛው የጥምቀት ምሳሌ የመዳንና የንሳ ምልክት መሆኑን አንስተዋል ኢየሱስ ክርስቶስ ወደ ፈለገ ዮርዳኖስ ከመውረዱ በፊት በኃጢአት የተሸፈነውን አዳም የኃጢአት ልብሶን ከላዩ ላይ ሊጥልለት የሞከረ አልነበረም የታ ኢየሱስ በማዕከላዊ ዮርዳኖስ የመቆሙ ምክንያት የአዳምን ውርደት ለመቀበል ኃጢአቱን ወስዶ ከመከራው ለማዳን የሚነትበውን ልብስ ጥሎ በማይነትብ ዘላለማዊ ልብስ ለመተካት ነበር ብለዋል በየአመቱ ጥምቀቱን የምናከብረው ከፊት ቀደም ከመከራ የታደገን ክርስቶስን እያሰብን ነው ብለዋል ዛሬ የምናያቸውንና የምንረማመድባቸው መንገዶች በአንድ ወቅት ላይ ጢሻ የነበሩና በፊት ቀደሞቹ መስመር ይወጣላቸው ናቸው ያሉት ጠቅላ ዛሬ የሰለጠኑ አገሮች የስልጣኔ ከፍታ ላይ የደረሱትም በአንድ ወቅት ላይ ፊት አውራሪዎቻቸው በመከራ ውስጥ አልፈው ችግርና ፈተናን ተሻግረው መሰረት ስላልሆኑላቸው እንጂ አዲስ ተአምር ፈጥረውላቸው አይደለም ብለዋል ድህነት መታደስ ና ብልጽግን የሚመጠውም ፊት ቀዳሚዎቹ ችግርና መከራን ተጋፍጠው መንገድ ማስመር ሲችሉ ብቻ ነው ብለዋል እኛ የዛሬ ትውልዶችም ለሀገራችን ፊት ቀዳሚዎቹ አንድ ሆነን ማመን ይገባናል ሲሎ በአለ ጥምቀቱ ያለ ለኢትዮጵያውያን ከሃይማኖታዊ ክብረ በዓል በዘለለ ባህላዊ እሴቶቻችን የሚስተናገዱበት በዓል ጭምር ነው ብለዋል ከጎንደር እስከ አረር ከመቀሌ እስከ ባሌ ከመተማ እስከ ጅማ በየስፍራው ኢትዮጵያውያን ወደ አደባባይ ይወጣሉ አያሌዎች ዘመር ለመጠየቅ ከቦታ ቦታ ይተማሉ ማኅበራዊ ኑሯችን የሚደምቅበት በልዩ ልዩ አልባሳት የምናጌጥበት ልዩ ልዩ ኅብረ ዜማዎችን የምንሰማበት ዕለት ነው ብለዋል ጥምቀት የአደባባይ የባህል ሙዚየም ሰማችን ያሉት ጠቅላይ ሚኒስትሩ ከዚሁ ጋር ተያይዞ አንድ ማወቅ ያለብን ነገር ብለዋል አንድ ማወቅ ያለብን ነገር እውነት የኢትዮጵያ በዓላት የኢትዮጵያን ሁሉ በዓላት መሆናቸው ና ያሉት ጠቅላዩ በእምነቱ ብናምንም ባናምንም በአል ግን በዜግነት የወላችንም ነው ብለዋል የጥምቀት የኢድ አልፈጠር የፋሲካ የኢድ አልአድሃም የገናም የሞሊዱም ባህል የወላችንም ናቸው የሀገራችን ሀብቲ ወገኖቻችን ደስታ ናቸውና እንኮራባቸዋለን ብለዋል ሁላችንም ኢኮኖሚያዊ ፋይዳ እና ማህበራዊ ጥቅም እናገኝባቸዋለን በተለይ እንደ ጥምቀትና አረፋ ያሉ የአደባባይ ባህሎቻችን በአማርና በደመቀ ሁኔታ ሁላችንም እኩል እንደክም ይገባል ብለዋል መቼም ቢሆን ጥምቀትን አስተጓግሎ አረፋ አረፋን አስተጓግሎ ጥምቀት አይሰምርምና ለሁላችንም ደስታ እያንዳንዳችን የምንችለውን ሁሉ ማድረግ ይገባናል ብለዋል በአሉም በሰላም በድምቀትና በክብር እንዲከናወን የምትተጉ ሁሎ ምስጋና ይገባችኋል በድጋሜ መልካም የከተራና የጥምቀት በዓል እንዲሆን እመኛለሁ ሲሉ ጠቅላይ ሚኒስትር አብይ አህመድ የብርሃነ ጥምቀቱን የበዓል መልእክታቸውን አስተላልፈዋል እኛም በድጋሜ መልካም የብርሃነ ጥምቀት በዓል እንዲሆንላችሁ እየተመኘን የአሁኑን እዚህ ላይ ያሳረፍን አንድ ሀፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያ ክፎች ስራ ይሰውርልን በድናቆዩን ጤና ይስጥልኝ